ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን በትግራይ ክልል እየተደረገ የሚገኘውን የሰብአዊ ድጋፍ አስመልክቶ መግለጫ ሰጥቷል። ኮሚሽነሩ ምትኩ ካሳ እንደገለጹት በክልሉ የህግ ማስከበር ዘመቻው ከተጠናቀቀበት ጊዜ ጀምሮ ለተጎጂዎች ሰብአዊ ድጋፍ የማቅረብ ተግባር ተጠናክሮ ቀጥሏል። በዚህም እስከ ታህሳስ 2014 ድረስ 51 ሺህ ሜትሪክ ቶን ምግብና ምግብ ነክ የሰብአዊ ድጋፍ ወደ ክልሉ መድረሱን ተናግረዋል። ከሰኔ 24 2013 ዓ ም ጀምሮ አጋር አካላት ሙሉ ለሙሉ የሰብአዊ እርዳታውን እንዲያቀርቡ መንግስት ባስቀመጠው አቅጣጫ መሰረት የሰብአዊ ድጋፍ አቅርቦት ተጠናክሮ ቀጥሎ ቆይቷል። የምግብና ምግብ ነክ ያለውን አቅርቦት ሙሉ ለሙሉ አጋር አካላት እየሰጡ ይገኛሉ። በዚሁ መነሻነት ከሐምሌ 14 ቀን 2013 ዓ.ም ጀምሮ እስከ ታህሳስ 6 2014 ዓ.ም ወይንም በፈረንጆች አቆጣጠር እስከ ዲሰምበር 15 2021 ድረስ በአጋር አካላት አማካይነት 51,497 ሜትሪክ ቶን ምግብና ምግብ ነክ ያልሆነ አቅርቦት ቀርቧል። ባሳለፍነው የታህሳስ ወር ላይ አሸባሪው የህወሓት ቡድን በአፋር ክልል ዳግም ወረራ ማካሄዱን ተከትሎ በየብስ ትራንስፖርት ወደ ክልሉ ይገባ የነበረው ሰብአዊ እርዳታ ላይ መስተጓጎል መፈጠሩን የገለጹት ኮሚሽነሩ ከጥር ወር 2014 ጀምሮ በአየር ትራንስፖርት አልሚ ምግቦች፣ መድኃኒቶች እንዲሁም የህክምና መሳሪያዎች በመጓጓዝ ላይ መሆናቸውን ተናግረዋል። በቲፒኤልኤፍ በኩል ከታህሳስ 6 2014 ዓ.ም በኋላ በአፋር ክልል ኪልበልቲ ረሱ ዞን ላይ ባሉት 5 ወረዳዎች ላይ ወረራ በማካሄድ ብቸኛ የሆነው ከሰመራ ወደ ትግራይ ክልል አቋርጦ መሄደውን የአባላን መስመር በመዝጋቱ ምክንያት ሰብአዊ እርዳታ በአፋር በኩል በየብስ መሄድ ባይችልም በአየር ትራንስፖርት አኳያ በጣም ወሳኝ የሆኑ መድኃኒቶች፣ የህክምና መሳሪያዎችና ለህፃናትና እናቶች የሚሆን አልሚ ምግብ እንዲሄድ በወሰነው መሰረት ከዚህ ቀደም ሄዶ ከነበረው ከተደረጉት በረራዎች ጋር ተያይዞ 337,041 ኪሎ ግራም መድኃኒትና የህክምና መሳሪያዎች እንደዚሁም አልሚ ምግብ ለትግራይ ክልል ማቅረብ ተችሏል። በአንድ በረራ ወደ ትግራይ ክልል በጥሬ ገንዘብ ይገባ የነበረ 2 ሚሊዮን ብር ወደ 3 ሚሊዮን ማደጉን የገለጹት ኮሚሽነር ምትኩ እስካሁን ለሰብአዊ ድጋፉ የስራ ማስኬጃ 1.2 ቢሊዮን ብር ወደ ክልሉ መግባቱንም ጠቁመዋል። በክልሉ የሰብአዊ ድጋፍ በአፋጣኝ እንዲደርስና የዜጎች እንግልት እንዲቀንስ የኢትዮጵያ መንግስት በየብስ የሚጓጓዙ ድጋፎች ላይ ፍተሻ ያደርጉ የነበሩ 7 ጣቢያዎችን ወደ 2 በመቀነስ በአየር ትራንስፖርት በሳምንት ለሁለት ቀናት ብቻ ይጓጓዝ የነበረውን ድጋፍ ሳምንቱን ሙሉ እንዲጓጓዝ በመፍቀድ በየወሩ ይታደስ የነበረውን የአጋር አካላት ቪዛ ወደ 3 ወራት በማራዘም እንዲሁም ከአጋር አካላት ጋር ሰብአዊ ድጋፎችን በማጓጓዝ ወቅት የሚገጥሙ ችግሮችን በአፋጣኝ ለመፍታት የሚያስችሉ ተከታታይ ውይይቶችን በማድረግ ምቹ ሁኔታን መፍጠሩን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ ገልጸዋል። መንግስት በያዝነው መጋቢት ወር ያሳለፈው የግጭት ማቆም ውሳኔም ሰላምን ለማስፈን የተጓዘው ርቀት የሚያሳይ ነው ያሉት ኮሚሽነሩ አሸባሪው የህወሓት ቡድንም ውሳኔውን ተቀብሎ በትግራይ ክልል የሚገኙ ዜጎችን ጉዳት እንዲቀንስ የሚያደርግ ስለመሆኑም ጠቅሰዋል። መጋቢት 15 ቀን 2014 ዓ.ም በመንግስት በኩል የተወሰነው እና ይፋ የተደረገው ለትግራይ ክልል የሚቀርበውን የሰብአዊ ድጋፍ አቅርቦት ለማሳለጥና መጠኑን ለማሳደግ እንዲቻል መንግስት የወሰነው የግጭት ማቆም ውሳኔ አለ። እንግዲህ ግጭት ማቆም ውሳኔ በትልቁ አንደኛ ትግራይ ክልል ካለው እርዳታ ፍላጎት አኳያ በሚፈለገው መጠንና ወቅት እርዳታ እንዲቀርብ ምቹ ሁኔታ የሚፈጥር ነው። እንግዲህ ይህን ውሳኔ ቲፒኤልኤፍም በበኩሉ ተቀብሎ ተግባራዊ ማድረግና የትግራይ ክልል ያለው ዜጎቻችን አስፈላጊው ምግብና ምግብ ነክ ያልሆነ ድጋፍ እንዲያገኙ የሚጋብዝ ወይንም የሚያደርግ ውሳኔ ነው። በሺዎች የሚቆጠሩ የትግራይ ክልል ነዋሪዎች ወደ አጎራባች ክልሎች እየገቡ በመሆናቸው የተጎጂዎችን ቁጥር በማጥናት በቂ የሰብአዊ ድጋፍ ለማድረግ እንዲቻል የሽብር ቡድኑ በወረራ የያዛቸውን ቦታዎች እንዲለቅና ምንም አይነት ትንኮሳ ከማድረግ እንዲቆጠብም ጥሪ ቀርቧል።